ሰላም የዩቲዩብ ቻናል ላይ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት የፊት መሸፈኛ የአፍና የአፍንጫ መሸፈኛ ማስክ እንዴት እንደሚሰራ ነው። ለዚህም ስራ የሚያስፈልጉን እንደምታዩት በስክሪኑ ላይ 20x16 ሴንቲሜትር የሆነ ወረቀት ቴምፕሌቱን ለመስራት እንጠቀማለን። ከዛ በተጨማሪ ጨርቅ ያስፈልገናል። ማስኩን የምናዘጋጅበት ጨርቅ፣ መስፊያና ላስቲክ፣ የሚሳብ ላስቲክ 20x20 ሴንቲሜትር ርዝመት ያለው ሁለት ላስቲክ ያስፈልገናል። እንግዲህ እንዴት እንደሚሰራ አብረን እናያለን ማለት ነው። ስክሪኑ ላይ እንደምታዩት 20 ሴንቲሜትር በ16 ሴንቲሜትር የሆነውን ወረቀት ሁለት ቦታ እናጥፈውና የሴንተር ላይኑን ለማግኘት ወይም አካፋይ ቦታውን ለማግኘት ከዛ ወደ ላይና ወደ ታች 3 ሴንቲሜትር እንለካና አግድም መስመሮችን እናሰምራለን ማለት ነው። እነዚህ እንግዲህ 3 ማለት በአጠቃላይ 6 ሴንቲሜትር ስፋት ያለው ወጥ የሆነ ከግራ እስከ ቀኝ አፋችንን እና አፍንጫችንን የሚሸፍነው አካል ክፍል ነው የሚሆነው ማለት ነው። እንደምታዩት በ3 ሴንቲሜትር ርቀት ላይ ሁለቱን መስመሮች እንደዚህ እናሰምራለን። እንግዲህ ይሄ የተለያዩ በትንፋሽ የሚተላለፉ እንደ ኮሮና ቫይረስም ሊሆን ይችላል፣ ሌሎች በትንፋሽ የሚተላለፉ በሽታዎችን ለመከላከል የሚረዳን ማስክ ነው። አሁን እየሰራን ያለ ነው ሁለት በሁለቱም ሳይድ በፊትም በጀርባም መጠቀም የሚያስችል ነው። ስለዚህ የተለያየ አይነት ከለር ያለው ጨርቅ ከተጠቀምን፣ ከፊት ሌላ ጨርቅ ከኋላ ሌላ ጨርቅ ከተጠቀምን ሁለት አይነት ከለር ያለው ማስክ ይሆናል ማለት ነው። እንግዲህ ይህንን በበረኪና እያጠብን ሪዩዘብል በድጋሜ መጠቀም የሚያስችለን ነው ማለት ነው። ይህንን በተለይ እንግዲህ ሰው በተሰበሰበባቸው ቦታዎች እንጠቀመዋለን። እንደምታዩት በ20 ሴንቲሜትሩ በኩል እንደገና እኩል ቦታ ላይ ይታጠፋል። ከዛ በኋላ ይሄ የማጥፍበት ምክንያት ምንድን ነው? ሴንተር ላይኑን ለማግኘት ነው። ለክተን ማስመር እንችላለን፣ ግን አጥፈን በምናሰምርበት ጊዜ ይፈጥንልናል ማለት ነው። እንደምታዩት ይህንን ካሰመርኩኝ በኋላ ከላይና ከታች እንግዲህ ከርቭ እንዲሰራ ግሩቭ ነገር እንቆርጥና ያንን ግሩቭ አንድ ላይ ስንሰፋው ነው ከርቭ የሚሆንልን መጨረሻ ላይ ማስካችን በአፋችን በፊታችን ቅርጽ የሚሆነው። ስለዚህ ከዚህ ካሰመርኩት መስመር 1 ሴንቲሜትር ወደ ግራና ወደ ቀኝ ለክቼ ይህንን የለካሁትን ወደ ታች አገናኘዋለሁ ማለት ነው። እንደምታዩት 1 ሴንቲሜትር ርቀት ላይ የተቆረጠ መሆኑን ለማሳየት ነው እዚህ ጋር እያሰመርኩ እየጻፍኩ ያለሁት። ከዛ በኋላ ምንድን ነው የምናደርገው? እናጥፈዋለን። በመስመሮቹ ትይዩ እናጥፈውና አራቱንም ሳይድ በአንድ ጊዜ መቁረጥ እንድንችል እንደዚህ እንደምታዩት ሴንተር ላይኑን ይዘን እናጥፈዋለን። እዚህ ጋር እንደምታዩት መጠንቀቅ አለብን፣ ስኩዌር ሆኖ መታጠፉን እርግጠኛ መሆን ይኖርብናል። ምክንያቱም ከተዛነፈ ይሄ ቴምፕሌታችን ስለሆነ ጨርቃችንም ይዛነፋል ማለት ነው። አሁንም እንደምታዩት መሀል ለመሀል አጥፈዋለሁ። ከዛ በኋላ ቅድም የለካሁትን 1 ሴንቲሜትር ወጣ አድርጌ የለካሁትን ነጥብ ከሶስት ሴንቲሜትሩ መስመር ጋር አገናኛታለሁ ማለት ነው። በሁለቱም በኩል በግራም በቀኝም እንግዲህ እንደዚህ በምናደርግበት ጊዜ እቺ አጭር ቀጭኗ ትሪያንግል ተቆርጣ ትወጣለች። እቺም ማስካችን ከፊታችን ቅርጽ ጋር ከርቭድ ሆኖ እንዲገጥም የምታደርግልን እቺ ነች ማለት ነው። ይሄ ደግሞ በግራና በቀኝ ከአይናችን ወረድ የሚለውን ቅርጽ እንድናገኝ የሚረዳን ነው ማለት ነው። ስለዚህ እንደዚህ አሁን ያሰመርኳቸውን ሁለቱ መስመሮች ቆርጣቸዋለሁ ማለት ነው። ኦኬ፣ እንደምታዩት ሁለቱን ቆርጠን እናነሳቸዋለን።
አሁን እንግዲህ ይሄንን የተቆራረጠውን አውጥተን ስንዘረጋው ቴምፕሌተራችን ወይም ፓተርናችንን ሰርተን ጨርሰናል ማለት ነው። ይሄው እንደምታዩት እየዘረጋሁት ነው። ኦኬ፣ ስለዚህ ፓተርናችን ይሄንን ይመስላል ማለት ነው። አሁን እንግዲህ ይሄንን ወስደን ምንድን ነው የምናደርገው ማለት ነው፣ ለማስክ መስሪያው ያዘጋጀነው ጨርቅ ላይ ይሄንን ፓተርን ትሬስ እናደርጋለን ማለት ነው። ትሬስ እናደርጋለን ማለት እንስለዋለን። ሁለት ደብል ጨርቅ ነው የምንጠቀመው፣ ፊትና በጀርባ ይኖረዋል። ስለዚህ ጨርቃችንን ካጠፍን በኋላ እንደዚህ ፓተርኑን ላዩ ላይ አስቀምጠን ዙሪያውን እናሰምራለን ማለት ነው። ማለት ፓተርናችንን ወደ ጨርቁ እናስተላልፈዋለን ማለት ነው። ስለዚህ እንግዲህ ቅድም እንዳልኳችሁ ይሄንን በተለይ ሕዝብ በሚበዛባቸው ቦታዎች በታክሲ ውስጥ ሊሆን ይችላል፣ በባቡር ውስጥ ሊሆን ይችላል፣ በአውቶቡስ ውስጥ ሊሆን ይችላል በመልበስ ከሰው ርቀታችንን በደንብ መጠበቅ በማያስችሉን ቦታዎች ላይ በመጠቀም ራሳችንን መጠበቅ እንችላለን ማለት ነው። እንደምታዩት ስዕሎቹን ፓተርኑን ወደ ጨርቁ አስተላልፌዋለሁ እንደምታዩት ማለት ነው። ስለዚህ አሁን ቀጣዩ ስራችን ምንድን ነው የሚሆነው? ይሄንን የሳልነውን እንዳይዛነፍብን አድርገን ሁለቱንም ጨርቆች አንድ ላይ ለየብቻ መቁረጥ እንችላለን። ነገር ግን ያው እንዲያፈጥነን እኛ አንድ ላይ እንቆርጣለን። ቅድም እንዳልኳችሁ የተለያዩ ሁለት አይነት ጨርቅ የምንጠቀም ከሆነ ሁለት አይነት መልክ ያለው ጨርቅ የምንጠቀም ከሆነ ለየብቻ አድርገን እንቆርጣለን ማለት ነው። እንደምታዩት ጨርቄን ቆርጬ ጨርሻለሁ። ከፓተርኑ ስር አሉ እንደምታዩት በፓተርኑ ልክ ተቆርጧል ማለት ነው። ስለዚህ ቀጣይ ስቴፓችን ምንድን ነው የሚሆነው? ወደ መስፋት እንሄዳለን። የመስፊያ ማሽን ያላችሁ ሰዎች በማሽን መጠቀም ትችላላችሁ። የመስፊያ ማሽን የሌላችሁ ሰዎች ደግሞ በእጅም መሰፋት ይችላል። ዋናው ነገር በደንብ ጠበቅ አድርገን መስፋት ይኖርብናል ማለት ነው። ክፍተት እንዳይኖር ወይም የተዝረከረከ ነገር እንዳይሆን በደንብ አጥብቀን መስፋት ይኖርብናል። እንደምታዩት እቺ ጠርዝ ጠርዟን ቅድም የቆረጥናትን ሁለቷን ነው የምንሰፋው፣ የመጀመሪያው ሁለቱም ጨርቅ ላይ ማለት ነው። እሺ እንግዲህ እኔ ሲንጀር ስላለኝ ያው በሲንጀር ወይም በልብስ መስፊያ ማሽን ነው የምሰፋው። ቅድም እንዳልኳችሁ እንግዲህ ጠርዙን የቆረጥናትን ቪ ሼፕ አድርገን የቆረጥናትን እሷን ነው አንድ ላይ አድርገን የምንሰፋው። እንደነገርኳችሁ በእጃችን የምንሰፋ ከሆነ በደንብ ወጥረን መስፋት አለብን። ነገር ግን እኔ እዚህ ጋር በማሽን ስለሆነ የምንሰፋው ያው ማሽኑ ራሱ በደንብ አንደኛ አጠጋግቶ ነው የሚሰፋው፣ ሁለተኛ በደንብ ወጥሮ ስለሚሰፋ ችግር የለውም። አንደኛውን ሰፍቼ ጨርሻለሁ። ሁለተኛውን በተመሳሳይ ቪ ሼፕዋን እንሰፋለን ማለት ነው። እንደምታዩት በሁለቱም ሳይድ ያለውን ቪ ሼፑን በደንብ መስፋት ይኖርብናል ማለት ነው። ይህ እንግዲህ መግቢያ አካባቢ ላይ እንደነገርኳችሁ በግራና በቀኝ ወይም ከላይና ከታች በፊታችን ቅርጽ ከርቭድ ሆኖ እንዲሆን የሚያደርግልን ነው። እነዚህ ቪ ሼፕ ቁርጥ ነው ያወጣ ናቸው። ሲሰፉ ያው ልብሱ ሰብሰብ ስለሚል ከላይ አፍንጫችን፣ ከስር ደግሞ ማገጫችን ከርቭድ ሆኖ እንዲሸፍን የሚያደርግልን ይሄ ቅርጽ ተቆርጦ መውጣቱ ነው ማለት ነው። እዚህ ሰፍተን ከጨረስን በኋላ የምናደርገው ምንድን ነው? ሁለቱን እንደጨረስን አንደኛው ላይ የጆሮ ማስገቢያውን ወይም ላስቲኮቹን እናስገባለን ማለት ነው። እነሱንም እንደዚሁ ላዩ ላይ ነው የምንሰፋው። እዚህ ጋር ያው የማጠናከሪያ ስፌት እያደረግኩኝ ነው። ማሽኑ ይዞብኝ የመላላት ምልክት ስለነበረው እሱን አጠናክሬ የመስፋት ነው። እዚህ ጋር እንደምታዩት ጆሮችን ላይ የምናደርጋቸው ላስቲኮች ሁለት፣ በግራ በቀኝ የምናደርጋቸው እያንዳንዱ
20 ሴንቲሜትር ርዝመት ያለው ነው የምናደርገው። እንግዲህ ይህንን እየለካን ለራሳችን በሚመች ሁኔታ ርዝመቱን መጨመር ወይም መቀነስ እንችላለን። በአማካኝ ግን 20 ሴንቲሜትር አካባቢ በቂ ነው ለትልልቅ ሰው። እዚህ ጋር እንደምታዩት ጨርቃችን የተሰፋውን ወደ ውጪ አድርገን እንገልጠዋለን። እዚህ ጋር መሳሳት የለብንም፣ የተሰፋው ወደ ውጪ ነው መሆን ያለበት። ላስቲኩን በዚህ በኩል እንሰፋውና ሁለተኛውን ደርበን በኋላ ሲገለበጥ ይሄ ስፌቱ ወደ ውስጥ እንዲውል ነው ማለት ነው። ስለዚህ ላስቲኩን በምንሰፋበት ጊዜ ቅድም የሰፋናት ቪ ሼፕዋን የሰፋናት ከጀርባ በኩል ነው መሆን ያለበት። ላስቲኩን እንደምታዩት ሁለቱን ጫፍ አንደኛው ጨርቅ ላይ እንሰፋለን። በተመሳሳይ በዛኛው በኩልም ሁለተኛውን ላስቲክ እንሰፋለን ማለት ነው። እዚህ ጋር በአንዱ በኩል ላስቲክ ሰፍቻለሁ። ሁለተኛውን ላስቲክም እንደዚሁ በተመሳሳይ ሁኔታ እንሰፋዋለን ማለት ነው። ኦኬ፣ ሁለቱንም ላስቲኮች ሰፍቼ ጨርሻለሁ። አሁን ቀጣዩ ምንድን ነው? ሁለተኛውን ጨርቅ ከላይ አምጥቼ እንደምታዩት ስፌቱን ወደ ውጪ ነው የምናደርገው ብያችኋለሁ። ስፌቱን ወደ ውጪ አድርገን ሁለቱን ጨርቆች አንድ ላይ አድርገን ላስቲኩን ጫፍ ጫፉን እንሰፋለን። መሀሉን ግን ሳይዝብን ዙሪያውን እንሰፋዋለን ማለት ነው። ዙሪያውን ስንሰፋው ግን በአንድ በኩል ለመገልበጥ እንዲያስችለን በአንድ ቦታ ክፍተት እንተዋለን። ከዛ በኋላ ከገለበጥን በኋላ እንደገና ዙሪያውን የማጠናቀቂያ ስፌት እንሰፋለን ማለት ነው። ስለዚህ አሁን እዚህ ጋር የምታዩት እንግዲህ ሁለቱን ጨርቆች አንድ ላይ አድርጌ እየሰፋውኝ ይገኛለሁ። ስንሰፋ ግን አንደኛ የጆሮ ማንጠልጠያ ላስቲኩን እንዳይዝብን ጥንቃቄ ማድረግ አለብን። ሁለተኛ ደግሞ የምንገለብጥበትን ቦታ ማስቀረት አለብን። እንደምታዩት እዚህ ጋር ዙሪያውን ሰፍቼ በአንድ በኩል ብቻ እዚች ጋር በምታዩት አሁን በማሳያችሁ ቦታ አልተሰፋም። ያንን ቦታ ይዤ የውስጡን ወደ ውጭ ይገለብጠዋለሁ ማለት ነው። ወደ ውጭ ስገለብጥ እንግዲህ ምንድን ነው የሚሆነው? እዚህ ጋር የምታያቸው ስፌቶች በሙሉ ወደ ውስጥ ይደበቁልናል ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ አለብን ስንሰፋ፣ አለበለዚያ ስፌቱ ከውጭ ከሆነ የማያምር አይነት ማስክ ነው የሚሆንብን። እዚህ ጋር እየገለበጥኩኝ እገኛለሁ። እንግዲህ ፕሮጀክታችን ወደ መገባደድ እየተቃረበ ነው። እንደዚህ ገልብጠን ሁሉንም ከዘረጋጋን በኋላ መጨረሻ አንድ ዙር ጫፍ ጫፉን የመስፋት ስራ እንሰራለን። ምክንያቱም ይሄ ያበጠ የጎረበጠው እንዲጠፋና ስሙዝ እንዲሆን እዚህ ጋር በካውያም ተኩሰን እንትን ማድረግ እንችላለን። ነገር ግን ከተሰፋ በደንብ ጥብቅ አድርጎ ስለሚይዘው በቂ ነው። ስለዚህ አሁን ዙሪያውን እንሰፋዋለን ማለት ነው። የቀረን የመጨረሻ ስቴፕ ዙሪያውን መስፋት ነው የሚሆነው። እንግዲህ እንዳልኳችሁ መግቢያ ላይ እንደተናገርኩት ሁለት አይነት የተለያየ ጨርቅ ተጠቅመን ቢሆን ኖሮ ከፊትም ከጀርባም የተለያየ አይነት ከለር ይኖረዋል። ስለዚህ በተለያየ ጊዜ እያገለባበጥን እየለበስን የተለያየ ማስክ እንዳለን ሊመስል ይችላል ማለት ነው። እንግዲህ ዙሪያውን ሰፍቼ ጨርሻለሁ። አሁን የተራረፉ ክሮችን የመቆራረጥ ስራ ነው እየሰራሁኝ ያለሁት። ስለዚህ ማስካችን ከሞላ ጎደል አልቋል ማለት ይቻላል በዚህ ስቴጅ።
ያው ይሄንን ይመስላል። ማስካችን እንግዲህ ተሰርቶ አልቋል። እንደምታዩት በሁለቱም ሳይድ ተመሳሳይ ነው። ስለዚህ ከውስጥም ከውጭም መለበስ የሚችል ነው። ይሄኛው ዲዛይን እንግዲህ ቪዋን የቆረጥናት ቪው በጣም 1 ሴንቲሜትር አድርገን የቆረጥናት፣ ስለዚህ አነስተኛ ስለሆነች በሁለቱም በኩል ተመሳሳይ እንዲሆን አድርጎልናል። ነገር ግን ቪውን በደንብ ጠለቅ አድርገን ቆርጠን ቢሆን ኖሮ በደንብ ኮን ሼፕድ የሆነ እንትን ይኖረን ነበረ። ሲታጠፍ ይህን ይመስላል። እንደምታዩት በሁለቱም በኩል መለበስ የሚችል ነው። እንግዲህ ይህንን ለቤተሰቦቻችን ለልጆቻችን ሰርተን በተለይ ሕዝብ በተሰበሰበባቸው ቦታዎች እንዲለበስ ማድረግ እንችላለን። እንደምታዩት የሰራሁትን ማስክ እየሞከርኩት እገኛለሁ። ያው ሳይዙ እንደምታዩት አፌንም አፍንጫዬንም በደንብ ሸፍኗል። ወደ ታች ዝቅ ብሎ እስከ አገጭ ያው በግራም በቀኝም እንደምታዩት ነው። ስለዚህ በገበያ ላይ ከሚሸጡት ማስኮች ባልተናነሰ ሁኔታ አገልግሎት ሊሰጠን የሚችል ነው ማለት ነው። ስለዚህ ገዝታችሁ ሰርታችሁ እንድትጠቀሙ አበረታታችኋለሁ። እንግዲህ ለነበረን ቆይታ እጅግ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ አርጉ፣ ሼር አርጉ፣ ሰብስክራይብ አርጉ። ለቻናሌ ተመሳሳይ ሌሎች ቪዲዮዎችን እንድታገኙ መልካም ጊዜ።